ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች እንኳን ለ126ኛው የአድዋ ድል በዓል በሰላም አደረሳችሁ ይላል። ከበዓሉ ጋር በተያያዘም አሁን የደረሱንን ሰበር መረጃዎች ዘናል። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ጠቅላይ ሚኒስትር አብይ አህመድ የ126ኛውን የአድዋ ድል በዓል አስመልክቶ መልእክት አስተላልፏል። ጠቅላይ ሚኒስትሩ ባስተላለፉት መልእክት የሚከተለውን ብሏል። እንኳን ለአድዋ ድል 126ኛ ዓመት አደረሳችሁ። ጀግኖች እናቶቻችንና አባቶቻችን ቀኝ ተገዥነትና ባርነትን የበታችነትንና ውርደትን እንቢ ብለው ታሪክ የሰሩበትን የአድዋ ድል በዓል ለማክበር በመቻላችን እድለኞች ነን። በዓሉ ነፃ የወጣንበት አይደለም፣ ነፃነታችን እንዳይደፈር በክንዶቻችን ያስጠበቅንበት እንጂ። እኛ የነፃነት በዓል የለንም፣ የድል በዓል እንጂ። ይህ ምንጊዜም ስንኮራበት የምንኖር ታሪካችን ነው። የአድዋ ድል አፍሪካውያን፣ እስያውያንና ደቡብ አሜሪካውያን የባርነትን ቀንበር እንዲሰብሩ፣ የቀኝ ግዛትን ሸክም እንዲያስወግዱ፣ የበታችነትን ፖሊሲም እንዲያስቀይሩ አድርጓቸዋል። የአድዋ ድል በጥቁርና በነጭ መካከል የነበረውን ትርክት የቀየረ፣ የጥቁር ህዝቦችን ማንነት ያስመሰከረ ገድል ነው። ኢትዮጵያን መንካት የሚያስከትለው መዘዝ ምን እንደሆነ አስተምሮ ያለፈም ደማቅ ሐውልት ነው። የአድዋ ድል ውድ ገንዘብ ነው። ወደ ብዙ ነገሮች ሊመነዘር ይችላል። ጥያቄው ግን ይሄ ውድ ገንዘብ ለተገቢው ነገር መንዝረን ተጠቅመንበታል ወይ የሚለው ነው። ኋላ ቀርነትን ለማስወገድ፣ ድህነትን ለማጥፋት፣ ረሃብን ከመገለጫነት ለማስቀረት፣ ዲሞክራሲንና ፍትህን ለማስፈን፣ አንድነትንና ወንድም እህትማማችነትን ለማጽናት ያደረግነውን ጥረት፣ ያገኘነውን ስኬት ስንመዝነው የአድዋ ድል በተገቢው መንገድ ተመንዝሮ ጥቅም ላይ እንዳልዋለ ያሳየናል። ባርነትና ቀኝ ተገዥነትን፣ የበታችነትንና ውርደትን እንቢ ብለን የከፈልናቸው መስዋዕትነቶች በሀገራችን ሉዓላዊነት፣ ክብርና ነፃነት ላይ ወሳኝ ለውጥ አምጥተዋል። የማትደፈር በነፃነቷ ዘላለም የምትኖር ሉዓላዊት የሆነች ሀገር እንድትኖረን አድርጓል። በሌላ በኩል ደግሞ ከነዚህ እኩል እንቢ ልንላቸው የሚገቡን ነገሮች ነበሩ። እነርሱን እንቢ ባለማለታችን ታሪካችንና ጉዟችን መረቅና ፍትፍት እንዲሆን አድርጎታል። ነፃነታችን፣ ድላችን፣ ክብራችንና ኩራታችን ሙሉ እንዳይሆን አድርጎታል። የቀኝ ግዛትና የባርነትን ያህል ድህነትንና ኋላቀርነትን ለምንድን ነው አምረን ያልታገል ነው? የበታችነትና የውርደትን ያህል ረሃብንና የዲሞክራሲያዊነትን ለምንድን ነው መስዋዕትነት ከፍለን አሽቀንጥረን ያልጣል ነው? በቀኝ ከመገዛትና በባርነት ከመማቀቅ የሚታደጉን ጀግኖች የጦር መሪዎችን ያፈራነውን ያህል በድህነትና በኋላቀርነት ከሚመጣ ውርደት የሚታደጉን መሪዎች ያላፈራነው ለምንድን ነው? በቀኝ ገዢዎቻችን ላይ አንድ ሆነን የተነሳነውን ያህል በድህነትና በኋላ ቀርነት ላይ አንድ ሆነን ለመነሳት ያልቻልነው ለምንድን ነው? ባርነትን እናማርራለን፣ ቀኝ ተገዥነትን እንጸየፋለን። ከእነዚህ ጋር ለአንድ ቀንም ውለን ለማደር ፍቃደኞች አይደለንም። ታዲያ ከኋላ ቀርነትና ከድህነት ጋር ለሺህ ዘመናት ለመኖር እንዴት ቻለን? ለምን አላንገሸገሹንም? ለምን አላስመረሩንም? አንድ ሆነን ያገኘነውን የአድዋ ድል ተከፋፍለን እንዴት እናከብረዋለን? ቀኝ ገዢዎችን ያሳፈርንባቸው፣ ወራሪዎችን የቀጣንባቸው የድል ቀናት ሞልተውናል። እየደጋገመ የሚያጠቃንን ድርቅና ረሃብ፣ እጅ ተወርች ያሰረንን ኋላ ቀርነት፣ ዛሬም ስንዴ እንድንለምን የሚያደርገንን ድህነት፣ የቀጣንባቸውን የድል ቀናት የምናከብረውስ መቼ ይሆን? እኛ ስለ አድዋ ስንናገር እነርሱ ስለሚረዱን እህል፣ እኛ ስለማይጨው ስንተርክ እነርሱ ስለሚሰጡን እርዳታ፣ እኛ ስለ ካራማራ ስናወራ እነርሱ ስለሚሰደዱ ወገኖቻችን፣ እኛ ስለ ዶጋሊ ድል ስንኮራ እነርሱ ስለ ሕፃናት መቀንጨር እየነገሩን ይገዳደሩናል። በጀግኖች እናቶቻችንና አባቶቻችን ገድል እንዳንኮራ በሰነፎች ልጆቻቸው ምክንያት ሊያሸማቀቁን የሚፈልጉ ብዙዎች ናቸው። ይሄ ነው ታሪካችንን መረቅና ፍትፍት ያደረገብን። የአድዋን ድል እንደ ውድ ገንዘብ መንዝረን መጠቀም ከፈለግን ሐሳባችንንም፣ ብዕራችንንም፣ እውቀታችንንም፣ ክህሎቶቻችንንም፣ ጉልበታችንንም ሶስት ነገሮችን በዋነኝነት ለማጥፋት እናውላቸው፤ ድህነት፣ ኋላቀርነትና መከፋፈልን። እነዚህ ሶስቱ ጠላቶቻችንን በአድዋ ገጥመን እንዳሸነፍናቸው አፍሮ ከተሸነፉ ኢትዮጵያ በቀድሞ ጀግኖቿ የምትኮራ ብቻ ሳትሆን በአዲሶቹ ጀግኖቿም በክብር የምትጠራ ሀገር ትሆናለች። የመጀመሪያውን አድዋ በክብር የሚያስጠራው ሁለተኛው አድዋ ነው። ሁለተኛው አድዋ ደግሞ በሶስቱ የኢትዮጵያ ዋና ዋና ጠላቶች በድህነት፣ በኋላ ቀርነትና በመከፋፈል ላይ የሚደረገው ዘመቻ ነው። እነዚህን ድል ካደረግን ሌሎች ችግሮች ሁሉ በእነዚህ ትከሻ ላይ የተቀመጡ ናቸውና በራሳቸው ጊዜ ድል ይሆናሉ። የአድዋ ድል 126 ዓመት ሆነው። እነዚህ ሶስቱ ጠላቶቻችን ከአድዋን በፊት ነበሩ። አሳዛኙ ነገር ግን ከአድዋ ድል በኋላም መቀጠላቸው ነው።
ብረትን መቀጥቀጥ እንደጋለ ነው ብለን በፋሺዝም ላይ ሰነዘርነው በትር ወደ እነርሱ አዙረ ነው ቢሆን ኖሮ ዛሬ ኢትዮጵያ በሁለመናዋ የበለጸገች ሀገር በሆነች ነበር። በደህንነትና በኋላ ቀርነት ውስጥ ሆነን ከዚያም በሶ ተከፋፍለንና ተለያይተን ቀጣዮቹን የአድዋ ድል በዓላት ማክበር የለብንም። 130ኛውን፣ 140ኛውንና 150ኛውን የአድዋ ድል በዓል በበለጸገች ኢትዮጵያ አደባባዮች በህብረ ብሔራዊ አንድነት ጸንተ እንድናከብራቸው የመቁረጫው ጊዜ አሁን ነው። አድዋና ኋላ ቀርነት፣ አድዋና ድህነት፣ አድዋና የእርስ በርስ መከፋፈል አብሮ አይሄዱም። ጨለማና ብርሃን ናቸው። መልካም የድል በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። የካቲት 23 ቀን 2014 ዓ.ም ጠቅላይ ሚኒስትር አብይ አህመድ። በተያያዘ ዜናም ድምፃዊ ክቡር ዶክተር ቴዎድሮስ ካሳሁን ወይም ቴዲ አፍሮ የአድዋ ድል በዓልን አስመልክቶም ለኢትዮጵያውያን መልእክት አስተላልፏል። ቴዲ አፍሮ በመልእክቱም በቅድሚያ የአክብሮት ሰላምታዬን እያቀረብኩ በሀገር ውስጥና በመላው ዓለም ለምትገኙ ኢትዮጵያውያን ወገኖች በሙሉ እንኳን ለ126ኛው ታላቁ የአድዋ ድል በዓል በሰላም አደረሳችሁ የሚል መልእክቴን ሳስተላልፍ በታላቅ ኢትዮጵያዊ ስሜት ነው። በዓሉ እንደ ቀድሞ ሁሉ ላለፉት 125 ዓመታት ይከበርበት በነበረው በገናናው ጀግናው ዳግማዊ አጤ ምኒልክ አደባባይ በኢትዮጵያ ውድ ልጆች በደማቅ ሁኔታ ተከብሮ ይውላል። ለዚህም አንዳችም ጥርጥር የለውም። መልካም የአድዋ ድል በዓል። ፍቅር ያሸንፋል። ኢትዮጵያ ለዘላለም ትኑር። ቴዎድሮስ ካሳሁን ቴዲ አፍሮ ይላል መልእክቱ። በተያያዘም የባልደራስ ፓርቲ ፕሬዚዳንት አቶ እስክንድር ነጋም በሚኒሊክ አደባባይ ተገኝቶም የሚከተለውን የቪዲዮ መልእክት አስተላልፏል። በርተው የኢትዮጵያ ህዝብ እንደምታውቀው ዘንድሮ የካቲት 23 2014 ዓ.ም 126ኛውን የአድዋ የድል በዓል እናከብራለን። ይህንን በዓል በአንድነት መንፈስ እንደ አንድ ህዝብ እንደ አንድ ሀገር እናከብራለን ብለን እያሰብን ባለንበት ሰዓት በመጨረሻው ሰዓት ላይ ትላንት የፌዴራል መንግስቱ መግለጫ አውጥቷል። የፌዴራል መንግስቱ የባህልና የቱሪዝም ሚኒስትር መግለጫ አውጥቷል። በዚህ መግለጫው ላይ የአዲስ አበባ መስተዳድር፣ የኦሮሚያ መስተዳድርና የፌዴራል መንግስቱ በመተባበር የዘንድሮን የአድዋ በዓል በዋናነት እናከብራለን ያሉት በአድዋ ድልድይ ነው። ከዚህ አደባባይ ላይ አንስቶ ማለት ነው። ይህ ከፋፋይ አጀንዳ ነው። እንደምናውቀው የኢትዮጵያ ይሄ በሚኒሊክ ላይ የቆየ የጥላቻ ትርክት መደምደሚያ መቋጫ አድርገው ነው ያቀረቡት። እንደዚህ አይነት ከፋፋይ አጀንዳ ለሆነ ህዝባችን ፊት ሊሰጡ አይገባም። ነገ በአንድነት መንፈስ እዚህ አደባባይ ላይ ሁላችንም ተገኝተን ለመቶ ዓመታት ቢያንስ ለመቶ ዓመታት እንዳደረግነው በዓሉ እንድናከብር ሰላማዊ የሆነ ጥሪ ማስተላለፍ እንፈልጋለን። እዚህ ላይ እዚህ አደባባይ ላይ በምንገኝበት ጊዜ ፍጹም በዲስፕሊን በስነ ስርዓት በህጋዊነት በሰላማዊነት እንድንገኝ የምናሳስበው። የሚሰሙ ከሆነ ባለስልጣናቱ አሁን ትንሽ ጊዜ ያላቸው፣ በዚህ ጊዜ ውስጥ እነሱም እዚህ መጥተው በተመሳሳይ መንገድ በዓሉን እንዲያከብሩ ጥሪ እናስተላልፋለን። ይህን እነሱ ተቀበሉም አልተቀበሉም ግን የአዲስ አበባ ህዝብ በየአመቱ እንደሚያደርገው ነገ ጠዋት እዚህ አደባባይ ተገኝተን ታላቁ መሪያችን በመሐንዲስነት የመሩትን ለኢትዮጵያ ብቻ ሳይሆን ለአፍሪካ ከአፍሪካ ማልፎ ለመላው ጥቁር ህዝብ አርአያ የሆነ በአርአያነት ያስመዘገቡትን ድል አብረን እንድናከብር መልእክት እናስተላልፋለን። እናመሰግናለን። ከ126ኛው የአድዋ ድል በዓል አከባበር ጋር ተያይዞም የባህልና ስፖርት ሚኒስቴር በዓሉ አድዋ ድልድይ ላይ እንደሚከበር በደብዳቤ እንዳስታወቀም በማህበራዊ ሚዲያዎች ሲዘዋወር ተመልክተናል። ነገር ግን ሚኒስቴር መስሪያ ቤቱ ዛሬ ባወጣው መግለጫ ላይ የአድዋ ድል በዓል ልክ እንደ ከዚህ ቀደሙ ሁሉ በሚኒሊክ አደባባይ ይከበራል ሲል አስታውቋል። የአድዋ ድል በዓል ልክ እንደ ከዚህ ቀደሙ በሚኒሊክ አደባባይ አይከበርም በሚል የሚናፈሰው ወሬም ሐሰት መሆኑን የባህልና ስፖርት ሚኒስቴር ዴታ አስታውቋል። ክቡራን ተመልካቾች፣ በታሪክ የሚሸነፍ መንግስት እንጂ የሚሸነፍ ህዝብ የለም። አንድነት ኃይል ነው። መነቃቃት በሁሉም መስክ ተጀምሯል። አምባገነንነትን መጥረጊያው ዋናው መሳሪያም አንድነት ነው። መልካም የአድዋ ድል በዓል።